ሰላም ሰላም፣ እንዴት ሰነበታችሁ? ይህ እያያችሁ ያላችሁት ኤዲ ሚዲያ የዩቲዩብ ቻናል ነው። በዚህ ቻናል ብዙ አዝናኝና አስተማሪ ቪዲዮዎችን ያገኙበታል። ስለዚህ አደራ ሰብስክራይብ ማድረጎንና ቤተሰብ መሆኑን አይርሱ። ዛሬ እንግዲህ አንዳንድ ሴቶችን ስለ አንድ ጉዳይ ጠይቄ ሀሳባቸውን አቀናጅቼ ነው ይዤላችሁ የመጣሁት። እሱ ሴቶች ምን አይነት ወንድ እንደሚማርካቸው፣ ለፍቅር ግንኙነትም የሚመኙት ወንድ ምን አይነት ነገሮች ያሉትን እንደሆነ ነው። አብዛኞቹም በመጀመሪያ ደረጃ ላይ ያስቀመጡት መዓዛው ማራኪ እንዲሁም ንጽህናውን የሚጠብቅ ወንድ ነው። በዚህ ጉዳይ ብዙ ሰው ጽሁፍ ጽፏል፣ እንዲሁም ብዙ አይነት ጥናታዊ ምርምር ተደርጎበታል። እናም የሁሉም ሰው ምላሽ ይሄ ነበር። መዓዛ ማራኪ እንዲሆን ለማድረግ የግድ ውድ ሽቶ መጠቀም አይጠበቅብህም። ደስ የሚል ለስለስ ያለ የትኛውንም ሽቶ መጠቀም ትችላለህ። ጸጉርህንም ስታጠብበት ሻምፖና ኮንዲሽነር መዓዛ ተመሳሳይ ቢሆን ደስ የሚል ጠረን እንዲኖርህ ያደርግሃል። አፍንጫህን በአግባቡ ማጽዳትም እንደዛው ግድ ይልሃል። ምክንያቱም የሰው ልጅ መጀመሪያ የሚመለከተው ፊትህን ወይም ገጽታህን ስለሆነ አፍንጫ ላይ ምንም አይነት ቆሻሻ ካየ በትንሹም ቢሆን ትንሽ ቅር የሚያሰኝ ነገር ያጋጥመዋል ማለት ነው። ሌላው ጥርስህንና ምላስህን በደንብ መቦረሽ እና ማጽዳት፣ ከዛም የሚንት ጣዕም ያለው ማስቲካ ወይም ከረሜላ መብላት የአፍ ጠረነ ማራኪ እንዲሆን ያደርጋል። በመቀጠልም ያው የብብት ጸጉርህን ማስወገድ እናም ላብ እንዲሁም ጠረን እንዳይኖርህ በየቀኑ ጠዋት ጠዋት ገላህን መታጠብ፣ ከዛም ዶዶራንት እንዲሁም አንዳንድ ለብብት ተብሎ የሚሰሩ ፕሮዳክቶችን መጠቀም። እግርህ ንጹህና ጠረን የሌለው እንዲሆን ለማድረግ ካልሲየም በየቀኑና ጫማህን ንጹህ ማድረግ አለብህ። በቀጣይ ከአካላዊ ነገር የሚማርከን ሰፋ ያለ ትከሻ፣ ቁመተ መለሎ የሆነ ሌላው አለባበስ ላይ ደግሞ የተጣበቀ ሱሪ የሚለብስ ወንድ 89% የሚሆኑ ሴቶች ይህንን አለባበስ ይጠላሉ። በጣም የተቀዳደደ ሱሪ የሚያደርግ ወንድ ማራኪ ወይም በሰው ተወዳጅ የመሆን እድሉ አነስተኛ ነው። አለባበስ ሁሌም ሁኔታውን ያማከለ መሆን አለበት። ለምሳሌ ብርድ በሚሆንበት ሰዓት ላይ ወፈር ያሉ ጃኬቶችን፣ ኮፍያ ያላቸው ቢሆኑ እጅግ ይማርካሉ። እንዲሁም ወክ ለማድረግ ወይም እንዲሁ ለመዝናናት ያህል ብቻ፣ ለመዝናናትም ስንል ደግሞ እሱም ቦታውን ያማክላል። ለምሳሌ ስፖርት ቤት ከሆነ የምንሄደው ቱታዎችን ብናደርግ እጅግ ያምራሉ። ማለትም ከሰውነታችን ጋር የሚሄዱ ለቀቅ ብሎ የሚታዩ ልብሶችን ማድረግ ማለት ነው። እንዲሁም ደግሞ ስራ ቦታ ስንሄድ እንዲሁም የተለያዩ ዝግጅቶች ላይ ስንሄድ ለምሳሌ እንደ ሰርግ፣ እንደ ምርቃት የመሳሰሉ ቦታዎች ስንሄድ ደግሞ ሱፍ ብናደርግ እጅግ ማራኪ ሆነ ትታያለህ ማለት ነው። ምክንያቱም የአለባበስ ስታይልህ ማራኪና ለእይታ ለራስ የምትጨነቅ ለራስ የምታስብ ሰው መሆንህን በዛ ማሳየት ትችላለህ። እንግዲህ እነዚህ ነገሮች በምትጠቀምበት ጊዜ ሴቶች በማራኪነት ሁኔታ ስለሚያገኙ ስለምትማርካቸው ደስ ስለምትላቸው አንተ መቅረባቸው የግድ ነው። ያኔ አንተ ሲቀርቡ ደግሞ ብዙ ነገሮችን ከአንተ ይረዳሉ። አትርሳ፣ ሴት ልጅ እጅግ አስተዋይ ነችና እጅግ ብልሃተኛ ነችና ከምትናገረው፣ ከእንቅስቃሴ፣ ከሁሉ ነገሮች አንተ ምን አይነት ሰው እንደሆንክ በቀላሉ ለመረዳት አይከብዳትም። ስለዚህ ይሄ ደግሞ መሆን ያለበት በእሷ ዘንድ እጅግ በጣም ጎበዝ እንዲሁም ብዙ ነገሮችን እንደሆንክ ማሳየት አለብህ። ለምሳሌ ሴቶች ከሰው ወይም ደግሞ በተለይም ደግሞ ከወንድ ልጅ ባህሪ እንዲኖረው የሚፈልጉት ውስጥ አንደኛው ለሴት ልጅ ያለው ክብር ነው። ሴት ልጅ የሚንቅ ሴት እኮ እንዲነ ሴት እንዲነ ሴት ምን ታደርጋል ሴት እንደዚህ ነች የሚለውን ወንድ እጅግ በጣም ነው የሚጠሉት ወይም የምንጠላው። ስለዚህ ለሴት ልጅ ክብር እንዳለህ አሳይ። ይህንን የምታደርገው በብዙ ነገሮች ነው። ለምሳሌ ሀሳቧን ማዳመጥ፣ ትክክል ነሽ ማለት፣ ትክክል በሆነችበት ቦታ ላይ ትክክል ነሽ ማለት፣ ትክክል ባልሆነችበት ቦታ ላይ ደግሞ
በአግባቡ እና በተማረ ሰው መልኩ ትክክል ያልሆነችበትን መንገድ ማስረዳት። እንደነዚህ አይነት የተለያዩ ነገሮችን በማድረግ ለሴት ልጅ ክብር እንዳለ ማሳየት ትችላለህ። ለስራ ክብር ያለ ሰው ሁን። ለስራ ክብር ያለ ሰው ስትሆን ለራስህ ጊዜ ያለ ሰው እንደሆንክ ታስረዳለህ። የራስህ ጊዜ ያለ ሰው ስትሆን ደግሞ እሷ ያንተን ጊዜ ለማግኘት ትፈልጋለች ማለት ነው። ምክንያቱም ብዙውን ጊዜ ሴቶች ሙሉ ለሙሉ ለነሱ ጊዜህን ስትሰጣቸው ብዙም ደስተኛ አይሆኑም። ምክንያቱም ሴቶች ብቻ ሳንሆን ወንዶችም ይሄ ባህሪ አለብን፣ ሰው ነንና የመሰልቸት ነገር ይመጣብናል። ስለዚህ እንዳትሰለች የራስህ ኑሮ እንዳለ የራስህ ህይወት እንዳለ ማሳየት አለብህ። ይህን ስታረግ ግን አብረን ምን ትታረጋለህ ማለት ነው ስራህ ይህን ስል ግን ሙሉ ለሙሉ ለስራ ስስጥ ማለት አይደለም። ይህም እንደዛው ደግሞ እንድትጠላ እንድትራቅ ያደርግሃል። አትጥፊ በብዙ ከልቤ እንዳትወጪ እንዲህም ስላልኩሽ ቶሎ ቶሎ አትምጪ የሚለው የፀሐዬና የንዋይ ዘፈንን ታሳይበታለህ። ስለዚህ መጠት ቀረት እንደማለት ሁን። ለስራህም ጊዜ ለእሷም የተወሰነ ጊዜ መስጠት አለብህ። ያ አንተን እንድታከብርህም ያደርግሃል። ስለዚህ አስፈላጊ ነው ማለት ነው። አራተኛ፣ ኃላፊነት የሚወስድ ወንድ ይስበናል። ማለትም የተለያዩ ነገሮች ሲያጋጥሙት በሰው ላይ ከማላከክ ወይም ለሰው ከመስጠት በሰው ጫንቃ ላይ ከመቆየት ኃላፊነቱን ወስዶ እሱ የሚጋፈጠው ሰው እጅግ ይማርከናል። ያው ምን ይደረግ፣ ጀግና ወንድ እንወድ የለ ጀግና ወንድ ይመቸናል። ኃላፊነት የሚወስድ በራሱ የሚቆም ይሄ ወንድ በጣም ይማርከናል። ስለዚህ ኃላፊነትን ለመውሰድ ወደ ኋላ አትበል፣ አንተ ከፊት ሁን፣ አንተ ቅደም። ያኔ እጅግ ማራኪ ትሆናለህ። ምንም አይነት ነገር አትፍራ፣ ውድቀትን መሸነፍንም አትፍራ። ምናልባት መጥላት አለብህ። ከጠላህ ላለመውደቅ ትታገላለህ። ግን ወደክና ፈርተ ወይም ደግሞ ወድቃለሁ ብለ ፈርተ ግን ወደ ኋላ አትበል፣ ኃላፊነትን ውሰድ። ያኔ እጅግ ማራኪ ትሆናለህ። አንተ የምትማርክና ውብ ወይም ደግሞ ማራኪ ትሆናለህ። ያ ውስጥ ማራኪነት ወደ ውጪ ይወጣና ያ ራሱ በቂ ነው። ያ ራሱ ይማርካል። በመጨረሻ ደረጃ ላይ እንግዲህ የሚገኘው ለሰው አዛኝ ወይም ደግሞ ለሰው ቅን የሆነ ሰው ወይም ወንድ እጅግ ይማርከናል። አብዛኛውን ጊዜ የተለመዱት ወንዶች ወይም እኛ የምናስባቸው ወንዶች በሆነው ባልሆነው የሚደባደቡ በሆነው ባልሆነው ጥል ውስጥ የሚገቡ ወንዶች ናቸው። ግን ለትክክለኛ ሴት በራሱ አቋም ያላት እንዲሁም ለተማረች ሴት እንደዚህ አይነት ወንድ ምንም ያህል አይማርካትም፣ እንዲሁም እንድትለቀው ነው የሚያረጋት። ስለዚህ ልክህን እወቅ። ምን ያህል ከሰው ጋር እንደምትቀራረብ ምን ያህል ከሰው ጋር መቀራረብ እንዳለብህ እወቅ። አትለፍ፣ የሰው ልክ አትለፍ፣ አልፈህ አትገኝ። ምንም አይነት ነገር ቢገጥም በሰላም ለመፍታት ሞክር። እንዲሁም ሰዎች ያንተን እርዳታ ለመጠየቅ ሲመጡ በደስታ በቅንነት ተቀበላቸው። ባትችል እንኳን በቅንነት መልሳቸው እንጂ በፍጹም ለሰው ልጅ መጥፎ አትሆን፣ መጥፎ ሆነ አትታይ። ይሄ በጣም የሚያስጠላ ከሰው ልጅ ባህሪ ውስጥ አንዱ ነው። ስለዚህ ይህን መቅረፍ አለብህ። እንግዲህ የዛሬ ቪዲዮ ይሄን ይመስል ነበረ። ይሄንን በእርግጠኝነት ለአንድ ሳምንት ብተገብሩት ለውጥም በደንብ ታዩታላችሁ። ሌላም ቪዲዮ ሰርቼ ላችኋለሁ። እሱም ቪዲዮ አማላይ እንደሆኑ የሚያውቁበት ዘዴዎችን ነው። እነሱም ቪዲዮዎችንም ማየት ትችላላችሁ። ከላይ የነገርኳችሁ ጥቅሞች ወይም ዘዴዎች እጅግ በጣም ጠቃሚ ስለሆኑ አንዱንም ሳትዘሉ ተጠቀሙበት። እጅግ በጣም አመሰግናለሁኝ። ቪዲዮን ከወዳችሁት ላይክ ማድረጋችሁን እንዲሁም ሼር ማድረጋችሁን አይርሱ። ሀሳብ አስተያየቱን የፈለጉትን አይነት ጥያቄውንም ኮመንት ላይ ያስቀምጡልኝ። እንዲሁም እንደነዚህ ያሉ አዝናኝ፣ አስተማሪ፣ እጅግ በጣም ጠቃሚ የሆኑ ቪዲዮዎችን በሳምንት 3 ቀን ለማግኘት
ወይም ሶስት ጊዜ ለማግኘት ቻናሌን ኤዲ ሚዲያ ሰብስክራይብ በማድረግ የደወል ምልክቷን ይጫኑ። ስላዳመጣችሁን እጅግ በጣም አመሰግናለሁኝ። በቀጣይ በሌላ ቪዲዮ እስክንገናኝ ቸር ሰንብቱ።